አቶ ጉዑሽ ሐድጉ ይባላል። ከሰቲት ሑመራ ተፈናቅሎ በሸራሮ ከተማ ኑሮ ባስቸጋሪ ሁኔታ ውስጥ እየመራ ይገኛል። በደረሰበት በደልና መከራ ምክንያት ከስፍራው ለቆ እንዲወጣ መገደዱን ገልጾ በጊዜው ህፃናትና ነፍሰ ጡር እናቶች ለአስከፊ ችግር መጋለጣቸው እንዲህ ይገልጻል። ንሕና እዚ ግፍ እዚ ክዝክረ ከለካ ብጣዕሚ ዝሕዝን እዩ። እኛ የደረሰብን ግፍ ስናስታውሰው በጣም ነው የሚያሳዝነው። ከተማው ሲደበድቡት ነበር። ህፃናት፣ አረጋውያን እንዲሁም ሁሉም ሰው ተበታቱ ነው ጠፍቷል። እኔ ለራሴ ቤተሰቦቼ ጠፍተውብኝ እነሱን ለመፈለግ ብዙ መከራ አሳልፌያለሁ። ነፍሰ ጡር እናት ጉድጓድ ቆፍሮ ሲያዋልዷት አይቻለሁ። በጣም አሰቃቂ ሁኔታ ተፈጥሯል። በረሃብና በችግር ወድቀናል። ከተለያዩ አካባቢዎች ተፈናቅለው በሸራሮ የሚገኙ ወገኖችም በአሁኑ ጊዜ ገበታቸው እህል ርቆት በአስቸጋሪ ሁኔታ ውስጥ መግባታቸው የገለጹ ሲሆን በተለይም ደግሞ ህመም ተጨምሮበት ኑሯቸው አሰቃቂ ደረጃ መድረሱን ተናግረዋል። እናብርና አትሪዋለሁ። ኑሯችን እንደምታዩት ነው። በልተን ከመናድረው ጾማችንን የምናድርበት ጊዜ ይበዛል። እኔ የጉበት ታማሚ ነኝ። ህክምና ያገኘን ስላልሆነ በስቃይ ውስጥ ነው ያለነው። በርሃብና በመድኃኒት እጦት ምክንያት የሰዎች ህይወት ያለፈ ነው። ህፃናትም በህመም ምክንያት እየሞቱ ነው። ከእኔ ጋር ያሳደኳት ልጅ አለችኝ። ምግብ የለም፣ መድኃኒት የለም፣ የጤና ችግር አለብኝ። የሚረዳኝ አላገኘሁም። አቶ ጉዑሽ የተሻለ ኑሮ ይኖር የነበረ ቢሆንም አሁን ላይ በአማራ ተስፋፊ ኃይሎች ምክንያት ኑሮውን በመጠለያ ካምፕ አድርጓል። አቶ ጉዑሽ በረሃብ አደጋ ህዝቡ እየተሰቃየ መሆኑ ገልጾ የህክምና አገልግሎት እያገኙ ስላልሆነ ነፍሰ ጡር እናቶች እንዲሁም አረጋውያን ለከፍተኛ ችግር እንደተጋለጡ ገልጿል። አሁን በጣም ለከፋ የረሃብ አደጋ ተጋልጠናል። ለምሳሌም እኔ ቤቴ ውስጥ ምንም የሚቀመስ ነገር የለኝም። የሰሜን ምዕራብ ህዝብ በቻለው አቅም እያገዘን እስካሁን ቆይተናል። አሁን ግን በህይወት የመኖርና አለመኖር ጥያቄ ውስጥ ገብተናል። በዚህ ላይ ህክምና የለም። ነፍሰ ጡር እናቶች በጣም ክፉ ጊዜ እያሳለፉ ናቸው። አረጋውያንና ህፃናትም አሉ። የምንቀይረው ልብስም የለንም። አሁን የኔ ልብስ ተቀዷል። ምን እንደምቀይር ግን አላውቅም። የዓለም አቀፉ ማህበረሰብ ለችግሩ ተገቢ ምላሽ ባለመስጠቱ ያሳዝናል ያለው አቶ ጉዑሽ ህዝቡ ከሞተ በኋላ መጸጸት ትርጉም የለውም ይላል። ከቢድ አጸዋዚ ማህበረሰብ ዓለም እስካብ ሕጂ እውን መደንቋዩ ብጣዕሚ ዝሕዝን። ይህንን ከባድ ችግር ለመፍታት የዓለም አቀፍ ማህበረሰብ ተገቢ ምላሽ ባለመስጠቱ ያሳዝናል። እኛ ላይ ሰብአዊ ርኅራኄ ካላቸው እንዲሁም የዓለም ህዝብ እኩል የሚያየን ከሆነም ተግባራዊ እርምጃ መውሰድ አለበት። አሁንም ግን የሰብአዊ እርዳታ ወደ ትግራይ ካልገባም ለዓለም አቀፉ ማህበረሰብ ማውራት ጥቅም የለውም። ቶሎ ብሎ ለህዝቡ ሊደርስለት ይገባል። የትግራይ ህዝብ በወራሪዎችና ፋሽስት ኃይሎች ምክንያት አስከፊ ችግር እያሳለፈ ቢሆንም ይህንንም በጽናት እንደሚሻገረው ነዋሪዎቹ ተናግረዋል።